ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስን በዙ ነኝ። ተመልካቾቻችን በዚህ በአሜሪካን አገር ሰዓት አቆጣጠር ከቀኑ 1:15 ኤም ነው። እኩለ ሌሊት ከገባ ከአንድ ሰዓት በላይ ማለት ነው። ስልኬ በተደጋጋሚ ይጮሃል። ከአገር ቤት ነበር የሚደወለው። ስልኬንም ሳነሳ መስፍን ታሪክ እያየ ነው ወይ ቴሌቪዥንን ከፍተሃል ወይ ሲሉኝ፣ ኧረ እኔ ተኝቼ ነበር የምን ታሪክ ነው ብዬ በጉጉት ቴሌቪዥኑን ስከፍተው ከእንቅልፌም ስለተነሳው ነው መሰለኝ በቴሌቪዥን ላይ የማየው ህልም መስሎኝ ነበር። ኢትዮጵያና ኤርትራ ጦርነት አድርገው ከመቶ ሺህ ህዝብ በላይ ካለቀባቸው በኋላ ከዛም ለብዙ አመታት ያህል ጦርነት ሲፈላለጉ ቆይተው አሁን እነዚህ ሁለት ሀገሮች ኢትዮጵያና ኤርትራ እንደዚህ ሲሆኑ ማየት በርግጥም ለኔ የምናገረው ቃላት አጥሮኛል ማለት ይችላል። ለማንኛውም ይህ የተጀመረው የሰላም ጊዜ እግዚአብሔር መጨረሻውን ያሳምረው። ሀገራችንን በተለይ ይህ ኦሮሞ፣ አማራ፣ ትግሬ፣ ወላይታ እየተባለ ኢትዮጵያን የሚከፋፍለው ቀርቶ ሀገራችን ፍጹም ሰላም ሆና ለማየት ያብቃን። እንዲሁም የኤርትራና የኢትዮጵያ ሰላም መጨረሻው ይመርልን እያልኩ ጠቅላይ ሚኒስትር ዶክተር አብይ አህመድ አስመራ ሲገቡ የተደረገላቸው አቀባበል ይህን ይመስል ነበር።
ድማ ሐድሽ ናይ ሰላምን ሕዝነትን ዕራፍ ዘበስር እዩ። ስለዚ ሎሚ ፍሉይን ታሪኻውን Thank you.
Thank you.
ስለዚህ ማሪ አሚኑ ስለዚህ ትራ ጽኑ ቃል ኪዳኑ ናይካሉ ወጥ መስልህ ማሪ አሚኑ